ሰዎች ዙሪያቸው በተከበበ ጊዜ ግራ በተጋቡ ጊዜ ተስፋ ይፈልጋሉ ተስፋ ከሁለት ምንጭ ሊመጣ ይችላል አንደኛው እዚህ ላይ የሰማ ነው ተስፋ ከእግዚአብሔር ያልሆነ ግን የሰውን ልብ ሁሉ ደግሞ ደስ የሚያሰኝ ቀኑን ማሳጠርም ማስረዘም የተስፋውን ቀን ይቻላል ለምንድ ነው አንዳንድ ተስፋ የሚረዝመው ለምሳሌ እስራኤላውያን በአርባ ቀን ትገባላችሁ ተባሉ ወደ ከነአን ወደ ተስፋይቱ ምድር ስንት አመት ጨረሰባቸው አርባ እንዲያውም አልገቡ ለአርባ ቀን የተባለውን የተስፋ ቃል ለአርባ ዓመት አልራዘመው ምክንያቱም እግዚአብሔርን አልሰማ በእግዚአብሔር ያልታመነም የእናንተን ጉዳይ ቴኬር የሚያደርግ የሚያደርጋለ ከዚህ የተነሳ የተሻለ ነገዎች ከፊታቸው አሉ እዚህ ነው አልሞትም በህይወት እኖራለሁ በሕያዋን ምድር የእግዚአብሔርን ስራ እናገር ዘንድ የሚለው ነገ ላይ የሚደረግ ነገር ስላለ በሕይወት እኖራለሁ መልካም አምላክ በመካከላችን ነው በመልካምነቱ ይገናኘናል ትንሽ ከእግዚአብሔር ቃል እናነብና ወደ ጸሎት እንሄዳለን ጌታ ናምናለው እግዚአብሔር መልካም ያደርጋል ጌታ ስሙ ይባረክ አሌሉያ ዛሬ የምንካፈለው ነገና ተስፋ በክርስቶስ የሚል ነው ነገና ተስፋ በክርስቶስ ጌታ እግዚአብሔር አምላክ ነቢዩ ኤርሚያስ በኩል በኤርምያስ በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ሁልጊዜ የሚጠቀስና የተለመደ ጥቅስ ነው እኔ ሙሌ የምጠቅሰው በዛ ክፍል ላይ አንድ ነገር ይናገራል ፍጻሜና ተስፋ እሰጣችሁ ዘንድ የመልካም ነገር ሀሳብ አለኝ ይላል እና ያ ፍጻሜ እና ተስፋ የሚለው ነገና ተስፋ ብላችሁ መውሰድ ትችላላችሁ እግዚአብሔር ምን አለ በነብዩ በኩል ነገን እሰጣቸዋለሁ ተስፋንም ደግሞ እሰጣቸዋለሁ አለ ክብር ለስሙ ይሁን ይህን የተናገረው የነገ ተስፋ በጨለመባቸው ጊዜ ነው እና ግራ በተጋቡ ጊዜ ነው በዚህ ጊዜ ሀሰተኛ የሆነ ተስፋን ከሀሰተኛ ነቢይ ሰምተዋል ግን እውነተኛ የሆነው እግዚአብሔር ወደ ህይወታቸው መጣና እኔ ስለ እናንተ የማስበው ነገር አለ ያም ሀሳብ መልካም ነው ደግሞም ፍጻሜና ተስፋ እሰጣችሁ ዘንድ የመልካም ነገር ነው አላቸው ኤርሚያስ ምዕራፍ 28ን ብታዩ ሁልጊዜ እኛ የእግዚአብሔርን ነገር የምን የምንጠብቅ ሰዎች በተለይ ደግሞ በአጣብቅኝ በፈተና ውስጥ ያለን የተከበብን በችግሮች የተከበብን ሰዎች ተስፋ እንፈልጋለን ከሆነ ስፍራ ተስፋ እንፈልጋለን ከሆነ ሰው ተስፋ እንፈልጋለን ከእግዚአብሔርም ተስፋ እንፈልጋለን ከእግዚአብሔር ሰዎች ተስፋ እንፈልጋለን ስለማናቀው ነገ ስላልተረዳ ነው ኋላ የሆነ ነገር ቢሉን ልባችን የሚያርፍበት እንፈልጋለን እና እስራኤላውያን በዚህ ጊዜ ነቢዩ ኤርሚያስ ይሄን በሚናገርበት ጊዜ ግራ የተጋቡበት ጊዜ ነበረ ግማሾቹ ከግማሽ በላይ የሆኑት ወደ ባቢሎን ምርኮ ሆነው ተወስደዋል የተወሰኑት ደግሞ ያልተወሰዱ አሉ እና በዚህ ጭንቀት ውስጥ እያሉ አንድ ነቢይ በጣም መጽሐፉን ሳነበው በጣም የገረመኝ የገባዖን ሰው ነው ነቢዩ ገባዖናውያን የሚባሉት የነቢያት ቤተሰብ አይደሉም ግን የዛ ሰው ሆኖ ነቢይ የሆነ ሰው በዚያ አመት ይላል እግዚአብሔር ቃል 28 ላይ ስታነቡ በይሁዳ ንጉስ በሰደቅያስ መንግስት መጀመሪያ በአራተኛው አመት በአምስተኛ ወር ነቢዩ የገባውን ሰው የአዙር ልጅ ሃናንያ በእግዚአብሔር ቤት በካህናትና በህዝብ ሁሉ ፊት እንዲህ ብሎ ተናገረኝ ይላል የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ብሎ ይናገራል የባቢሎንን ንጉስ ቀንበር ሰብር ያለው እኔ በምናገረው አይነት ቶን አይደለም ይናገረው በኃይል ነው የባቢሎንን ንጉስ ቀንበር ሰብር ያለው የባቢሎንን ንጉስ ናቡከደኖፀርን ከዚች ስፍራ ወደ ባቢሎን የወሰዳትን የእግዚአብሔርን ቤት ዕቃ ሁሉ በሁለት ዓመት ውስጥ ወደዚች ስፍራ እመልሳት አለሁ በስንት ዓመት አለ በሁለት አመት ማን የአዙር ልጅ ሃናንያ የሚባል ነብይ ነው ለምድ የሚናገረው ህዝቡ በጨለማ ውስጥ ስለነበር በግራ መጋባት ውስጥ ስለነበር ተስፋ ይፈልግ ስለነበር እንዲህ ይላል በሁለት ዓመት ውስጥ ወደ ዝች ስፍራ መልሳት አለው? ወደ ባቢሎንም የሄዱትን የይሁዳን ንጉሥ የኢያቂም ልጅ ኢኮንያንንና የይሁዳን ምርኮ ሁሉ ወደዚች ስፍራ እመልሳቸዋለሁ የባቢሎንን ንጉስ ቀንበር እሰብራለሁና ዛሬ ምሽት አንድ ሰማያዊ ጥበብ እንድንካፈል እፈልጋለሁ አሁን በደንብ እየሰማችሁ ከሆነ ሳነበው ከዛ ነቢዩ ኤርምያስ መጣ ደግሞ ነቢዩ ኤርምያስም በካህናቱና በእግዚአብሔር ቤት በቆሙት ህዝብ ሁሉ ፊት ለነቢዩ ለሃናንያ ተናገረ ነቢዩም ኤርምያስ እንዲህ አለ አሜን እግዚአብሔር እንዲህ ያድርግ የእግዚአብሔርን ቤት እንዲህ ያድርግ የእግዚአብሔርን ቤት ዕቃ ምርኮውን ሁሉ ከባቢሎን ወደዚህ ስፍራ በመመለስ እግዚአብሔር የተናገርከውን ትንቢት ይፈጽም ነገር ግን በጆሮህና በህዝብ ሁሉ ጆሮ የምናገረው ይህን ቃል ስማ ከጥንት ከእኔና ከአንተ በፊት የነበሩ ነቢያት በብዙ አገርና በታላላቅ መንግስታት ላይ ስለ ሰልፍና ስለ ክፉ ነገር ስለ ቸነፈርም ትንቢት ተናገሩ ስለ ሰላምም የተናገረ ነቢይ የነቢዩ ቃል በሆነ ጊዜ እግዚአብሔር በእውነት የሰደደው ነቢይ እንደሆነ ይታወቃል ነቢዩ ኤርሚያስ ለነቢዩ ነው የሚለው ነቢዩም ሃናንያ ቀንበሩን ከነቢዩ ከኤርሚያስ አንገት ወስዶ ሰበረው ሃናንያም በህዝብ ሁሉ ፊት እግዚአብሔር እንዲህ ይላል እንዲሁ በሁለት ዓመት ውስጥ የባቢሎንን ንጉሥ የናቡከደኑ ጸሩን ቀንበር ከአሕዛብ ሁሉ አንገት ሰብራለሁ አለ ነቢዩም ሜርሚያስ መንገዱን ሄደ ነቢዩም ሃናንያ ሁለቱም ነቢይ ናቸው ነቢዩም ሃናንያ ቀንበሩን ከነቢዩ ከኤርሚያስ አንገት ከሰበረ በኋላ የእግዚአብሔር ቃል ወደ ኤርሚያስ እንዲ ሲል መጣ የእግዚአብሔር ቃል ወደ ኤርሚያስ እንዲ ሲል መጣ ሂድ ለሐናንያ እንዲህ ብለህ ንገረው ለዛ ነቢይ በሁለት ዓመት ትመለሳላችሁ ላለው ጸሩን ቀንበር ሰብር ያለው ላለው ለሱ ሂድና ንገረው እግዚአብሔር እንዲህ ይላል አንተ የእንጨትን ቀንበር ሰብረሃል እኔ ግን በእርሱ ፋንታ የብረት ቀንበር እሰራለሁ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና ለባቢሎን ንጉሥ ጸሩ ይገዙለት ዘንድ የብረትን ቀንበር በእነዚህ አሕዛብ ሁሉ አንገት ላይ አድርግ ያለው እነርሱም ይገዙለታል የምድረ በዳራዊት ደግሞ ሰጥቻለሁ ነቢዩ ኤርሚያስ ነቢዩን ሃናንያን ሐናንያ ሆይ ስማ ይህ ህዝብ በሐሰት እንዲታመን አድርገሃል እንጂ እግዚአብሔር አላከህም በሁለት ዓመት ቀንበሩ ይሰበራል ያልከው ምርኮ ይመለሳል ያልከው ውሸት ነው እግዚአብሔር አላከህም ለህዝብ የሰጠው ተስፋ ውሸት ነው ህዝቡ የሚወደውና የሚፈልገው ነው የነገርከው ግን እግዚአብሔር አንተ የእንጨት ቀንበር ሰብረሃል እኔ የብረት ቀንበር እጭናለሁ ይላል ስለዚህ እግዚአብሔር እንዲህ ይላል እነሆ ከምድር ላይ እሰድሃለሁ በእግዚአብሔር ላይ አመፅን እና በዚህ ዓመት ትሞታለህ አለው ነቢዩም ሐናንያ በዚያው ዓመት በሰባተኛ ወር ሞተ ሁለት ነገር እዚህ ላይ እንደ መግቢያዬ ልናገር ፈልጌ ነው ሰዎች ዙሪያቸው በተከበበ ጊዜ ግራ በተጋቡ ጊዜ ተስፋ ይፈልጋሉ ተስፋ ከሁለት ምንጭ ሊመጣ ይችላል አንደኛው እዚህ ላይ የሰማ ነው ተስፋ ከእግዚአብሔር ያልሆነ ከሰው የሆነ ከምድር የሆነ ከአጋንንት የሆነ ግን የሰውን ልብ ሁሉ ደግሞ ደስ የሚያሰኝ የሚያሞቅ ደግሞ መፍትሄ ግን የሌለው ባለፈው ሳምንት በዚሁ ቦታ ላይ የማስመለስን ሚስጥር ተናግሬ ነበር በመመለስ ውስጥ ማስመለስ አለ የተወሰደብን ያጣነው ነገር የጎደልንበት ነገር እንደገና ወደ እኛ የሚመጣው እኛ ነገሩን ስንፈልገው ሳይሆን እኛ ስንመለስ ነው ብዬ ነበረ አሁን ይሄ ነቢይ ህዝቡ ምንም እንዲያደርግ አልነገረውም ለምን ያ መከራ መጣባቸው ለምን የቤተ መቅደሱ ሀብት ንብረት ተወሰደ ለምን ህዝቡ ምርኮ ሆነ ምክንያት አለው እንኳን አደለም በእግዚአብሔር መንግስት በዚህ ዓለም እንኳን ምንም ነገር ያለ ምክንያት አይከሰትም ለማንኛውም ክስተት ምክንያት አለው ስለዚህ ለአንድ ሰውም በሕይወቱ ለሚሆን ነገር ሁሉ ምክንያት አለው ያ ነገር ከህይወቱ መነሳት ካለበት ምክንያቱ መታወቅ አለበት መጀመሪያ የዛ ሰው መከራ ምክንያት መታወቅ አለበት ዝም ብሎ መፍትሄ ሊመጣ ስለማይችል ይሄ ሀሰተኛ ነቢይ ግን ለምን እንደተማረኩ ለምን ቤተ መቅደሳቸው እንደተደፈረ ለምን እንደተዋረዱ አነገራቸውም? የማይፈጸም ተስፋ የማይመጣ ነገን ነገራቸው የምነግራችሁ ከእግዚአብሔር ያልሆነ ነገ አይመጣም ከእግዚአብሔር ያልሆነም ተስፋ አይፈጸም እግዚአብሔር ግን በነቢዩ ኤርሚያስ ከዛ በኋላ የራሱን ሐሳብ ለህዝቡ ነገራቸው እግዚአብሔር ስሙ ይባረክ በእርግጥ ሁልጊዜ እዚህ ያለንም ይህን ቀጥታ ስርጭትን የምንሰማ ማናችንም ሰዎች ተስፋ ያስፈልገናል ተስፋ ማጣት በጣም መጥፎ በሽታ ነው በአንደኛ ቆሮንቶስ ምዕራፍ 13 ላይም ወደ ቁጥር 13 አካባቢ ስትሄዱ እምነት ተስፋ ፍቅር እነዚህ ጸንተው ይኖራሉ ከነዚህ ደግሞ የሚበልጠው ፍቅር ነው ከዛ የሚሻለውን መንገድ ያሳያቸዋለሁ ይላል ማለት ሰው እነዚህ ሶስት ነገሮች ያስፈልጉታል እምነት ያስፈልገዋል ጤነኛ እንዲሆን ማለት ነው ተስፋ ያስፈልገዋል ፍቅር ያስፈልገዋል ስለዚህ ተስፋ በሰው ህይወት ውስጥ እጅግ አስፈላጊ ነገር ነው በጣም አስፈ ባለፈው መሄድ እየተናገርኩ ነበር ተስፋን ግን ከየት ነው ማግኘት የምንችለው እርግጠኛ የሆነን ተስፋ ተስፋ ሁለት ነገር ይዟል ወይም ሙሉውን ተስፋ ስናየው ስለምናየው ነገር የሚያወራ አይደለም ዕብራውያን ምዕራፍ 11 ላይ ተስፋ ስለማይታየው ነገር ነው ይላል እምነት ደግሞ ያን የማይታየውን ነገር ተስፋ ያደረግነውን ነገር የሚያስረግጥልን ነው ተስፋ የምናደረገው ነገር አለ ያላየ ነው እምነት ግን ያስረግጥልናል እርግጠኛ ያደርገናል ይላል ስለዚህ የሰው ህይወት ሙሉ ቢሆነው በእነዚህ ነው ማለት ነው ያልታየውን ነገር ተስፋ ያደርጋል ተስፋ ያደረገውን ነገር ደግሞ በእምነቱ እርግጠኛ ይሆናል ስለዚህ ያልታየው ነገር አሁን ያለ አይደለም አሁን እጃችን ላይ የገባ አይደለም አሁን በዙሪያችን ያለ አይደለም የማይታይ ነው አሁን እዚህ ጋር ያለ አይደለም ስለዚህ እግዚአብሔር አምላክ በቁጥር 11 ላይ 29 ኤርሚያስ ላይ እኔ ስለ እናንተ የማስባትን ሀሳብ አላቸው እና ህዝቤ ለሰባ ዓመታት ምርኮ ሆኖ ይቆያል ግን ነገና ተስፋን እሰጣቸዋለሁ አለ እግዚአብሔር ስሙ ይባረክ። ነገ ትኖራላችሁ ማለቱ ነው የምትኖሩበት ነገ ይኖራችኋል ደግሞ የሚፈጸም ነገርም ይኖራችኋል ይሄ ማለት ነው ተስፋና ፍጻሜ ይሰጣችሁ ዘንድ የመልካም ነገር ማለት ምንድ ነው ሰው ሁለት ፍርሃት አለው ነገን ሲያስብ በህይወት ኖር ይሆን ወይ ብሎ በከበበው ነገር ይጨነቃል አልሞትም እንኳን ብሎ ቢያስብ አሁን ያለኝ ነገር አይኖር ይሆን ወይ የምፈራው ነገር ይደርስብኝ ይሆን ወይ የማላቀው ነገር ይመጣብኝ ይሆን ወይ በዚህ ሁኔታ ነገ ምን ሆናለሁ የሚል ስጋት አለ የነገ ቀኖቹ ላይ እርግጠኛ አይደለም ነገዎቹ ላይ እርግጠኛ አይደለም አንደኛ ቀኖቹ ላይ መድረሱ የነገ ቀኖች የእሱ ቀኖች ስለመሆኑ እርግጠኛ አይደለም ሁለተኛ በነገ ቀኖቹ ላይ ስለሚሆነው ነገር እርግጠኛ አይደለም እግዚአብሔር ግን መጣና ምናለ ነገን ለናንተ እሰጣቸዋለሁ አለ ዛሬ ነገ ለአንድ ሰው ይሰጠዋል ዛሬ ማብቂያው አይሆንም ዛሬ ሞቱ አይሆንም ዛሬ መጨረሻው አይሆንም እግዚአብሔር ነገን ይሰጠኛል በሎስኬ ሃሌሉያ የእግዚአብሔር ስጦታ ነው ነገ ነገ የእግዚአብሔር ስጦታ ነው ነገስ በኋላ ነገ ደግሞ ምንድን የሚሆነው ነገስ ምንድን ነው የሚሆነው እግዚአብሔር ምን አለ ነገንና ተስፋን እሰጣቸዋለሁ አለ ያመናችሁትን ተስፋ በነጋችሁ ላይ እፈጽማለሁ ዛሬ መልእክት ይሄ ነው የፈራ ሰው ካለ ስለ ነገው የደነገጠ ሰው ካለ መልእክቴ ይሄ ነው እግዚአብሔር አምላክ ነገን አሳልፎ ይሰጠሃል በነገ ላይ ደግሞ የሚሆነው ነገር እርሱ በእጁ የያዘው ነገር ነው እንግሊዘኛውን ብታነቡ ደስ ይላል ፊውቸር እና ሆፕ እሰጣችሁ ዘንድ ይላል ቀን ነው ጊዜ ነው እግዚአብሔር ጊዜ የሚሰጠው ሰው አለ እዚህ እኔ ሁኔታዎች ሲመጡ ጊዜ ነው እላለሁ ማንም አይደለም ጊዜ ይሰጠኝ? እግዚአብሔር ነው ጊዜ የሚሰጠው ጊዜን ሲሰጣችሁ ደግሞ በጊዜው ላይ የሚያደርገውን ነገር አዘጋጅቶታል አስተካክሎታል ደስ የሚል ነው እዚሁ ላይ ስታየው ከዛ ያኛው ሐሰተኛ ነቢይ በሁለት ዓመት አላቸው እግዚአብሔር መጣና ሰባ ዓመት ነው ግን አላቸው እኔ ጊዜ ይሰጣቸዋለሁ አላቸው ጊዜ ብቻ አይደለም የገባሁላችሁ መልካሚቱ ተስፋዬ በዛ ጊዜ ውስጥ ይፈጸምላቸዋል እግዚአብሔር የተናገራችሁን ነገር ሲፈጸም የምታዩበትን ጊዜ እግዚአብሔር ሰጥቷችኋል ፊታችሁ አለ አለ ነገና ተስፋ ፊታችኋለ ዲያብሎስ በጣም ነው የሚዋረደው ይሄን ብታብ ነው እስኪ በሉ ነገና ተስፋ አለኝ በሉ እስኪ ሃሌሉያ ነገና ተስፋ አለን ጌታ ስሙ ይባረክ እግዚአብሔር ምን አለ እኔ ለእናንተ ያሰብኩት ሀሳብ አለ አትፍሩ አለ ቀኑ ረዘመ ብላችሁ አትፍሩ አንዳንድ ጊዜ እንደ ምሳሌ እናገረዋለሁ ተስፋ የቆረጠ ከተሜ ሰው ተስፋ የቆረጠ የአዲስ አበቤ ሰው ማለት ነው የአዲስ አበይ ሰው ቅቤ መብላት ይፈልጋል እየዞረ ቅቤ ያለኝ የሚለው ሰውዬ ቅቤ እንዳልሆነ እያወቀ ግን ይገዛዋል። ማር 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 እያለ ይዞራል ማር እንዳልሆነ ያቀል ማር እንዳልሆነ እያወቀ ግን ማር ነው ብሎ ይገዛዋል። ማቅ ሰው አይደለም በፍጹም እንዳትሸወዱ እያወቀ ነው የሚገዛው ማር እንዳልሆነ እያወቀ ግን ማር ገዛሁ ብሎ መደሰት ይፈልጋል ቅቤ ገዛሁ ብሎ መደሰት ይፈልጋል ቢሆንለት ይመኛል አንዳንድ ጊዜ ሀሰተኛ ትንቢት የሚሰሙ ሰዎችም እንደዚሁ ናቸው ሀሰተኛ ተስፋን የሚያሳድዱ ሰዎችም ልክ እንደዚሁ ናቸው እንደ ከተማችን ቅቤ ገዢዎች ማለት ነው ማር ገዢዎች ናቸው እውነተኛ ትንቢት እንዳልሆነ እኮ ያውቁታል መቼም የሚፈጸምበት ቀን እንደሌለውና የሚቋጠር ወይም የሚጨበጥ ነገር እንደሌለው ያውቁታል እያወቁት ግን አሁንም ሄደው ይሰማሉ አሁንም ደግሞ ሄደው ይሰማሉ እንደገና አሁንም ስላቸው እየደገምኩት ነው የእኔ ንግግር ሳይሆን ይደጋግማሉ እያልኳቸው ነው ነገም ደግሞ ሄደው እንደገና ይሰማሉ ከነገ ወዲያም ሄደው እንደገና ይሰማሉ የሐሰት ቅቤና ማር ይበላሉ ይጠጣሉ ግን አይጠረቁም አይወፍሩም እግዚአብሔር ግን ምን አለ እኔ የምነግራችሁ ነገር መረር ያለም ቢሆን አለ በዛ ውስጥ ቀን በዛ ውስጥ ደግሞ ምን አለ ተስፋ የሚፈጸም ማለት ነው እግዚአብሔር ስሙ የተባረከ ይሁን ቀን አለ ተስፋ አለ እዛ ውስጥ አለ ከዛ ግን ሚስጥሩን ነገራቸው መቼ እንደሚሆንላቸው ለአንድ ሰው ይሄን ሚስጥር መናገር እፈልጋለሁ ቀኑን ማሳጠርም ማስረዘም የተስፋውን ቀን ይቻላል ለምን ነው አንዳንድ ተስፋ የሚረዝመው ለምሳሌ እስራኤላውያን በአርባ ቀን ትገባላችሁ ተባሉ ወደ ከናን ወደ ተስፋይቱ ምድር ዓመት ጨረሰባቸው 40 እንዲያውም አልገቡም? አርባ ኮ አመት በኋላ የገቡት አዲሱ ትውልድ ነው እንጂ ያ ተስፋውን የተቀበለው ትውልድ አልገባም አራዘመው በጣም ለአርባ ቀን የተባለውን የተስፋ ቃል ለአርባ 40 አመት አራዘመው ምክንያቱም እግዚአብሔርን አልሰማም በእግዚአብሔር አልታመነም እቺ ጠማማ ትውልድ ናት አለ እግዚአብሔር ሲናገር ችኩሎች ናቸው ከእግዚአብሔር ይልቅ ሰውን መስማት ይፈልጋሉ ከእውነት ይልቅ የሚያስደስታቸውን ነገር ነው የሚፈልጉት ጆሮቸውን ያሳክካቸዋል መስማት የሚፈልጉት ነገር አለ እግዚአብሔርን ሳይሆን መስማት የሚፈልጉት ደስ የሚላቸውን ነገር ነው መስማት የሚፈልጉት በቃ ተስፋ ተስፋ የሚሰጥ ነገር ባለፈው በጦርነቱ ጅማሬ አካባቢ ከጦርነቱ በፊት ከባድ ትንቢቶች ነበሩ የመጡት እዚህም አንዳንድ ቦታ እግዚአብሔር መቸም ፈቃዱ ሳይገልጥ አያደርግም እና የሚመጣው በጣም አደገኛ ጎርፍ ተነገረ ከዛ ኮሜንት ላይ ብታነቡ አታሟርቱብን ምናምን ብዙ ነው ስድቡ ማለት በጎ በጎውን ምን በሉን ንገሩን ጦርነት አይሆንም በሉን ሰላም ይሆናል በሉን ጥጋብ ይሆናል በሉን በሉን በቃ እንደዛ ሰው እንደዛ ነው የሚፈልገው እድሜያችን ሊያሳጥርብን እኮ ነው እኛ ነ ራሱ ማለት ነው ምክንያቱም ይሄ አናንያ የሚባል ሰውዬ ሞተ ሁለት ዓመት ሳይደርስ ገና ምን አለ ሞተ እና እድሜያችን ለማሳጠር ነው አንዳንዱ ሰው ላይ ሞት ይችላል ግን አገልግሎቱ ይሞትበታል ቸርቹ ይሞትበታል የተሰጠው ጥሪ ይሞትበታል የህዝቡን ፍላጎት ሲናገር ማለት ነው ሰዎች ይፈልጋሉ እንደዛ ዘጠኝ ሰዓት ነው ይህ ፕሮግራም የጀምረው ቀድማችሁ ልትመጡ ትችላላችሁ እኛ በሰዓታችን የጀመር ነው ደግሞ ልትፈወሱ ከመጣችሁ ለእግዚአብሔር ፕሮግራም እንዴ እናንተ ሄዳችሁ ሆስፒታል ከዘበኛው ጀምሮ እያመናጨቃችሁ እንዴ ተሰልፋችሁ ቁጭ ብላችሁ የምትሉ እያንቀላፋችሁ ዝም ብየወረራችሁ አናቅም የእግዚአብሔር ቤት ስትመጡ እንደዛ የምትሆኑት በጣም ይገርመኛል ሰው እኮ ሆስፒታል ለመታከም ሄዶ ዶክተሩ አመናጭቆት ነርሷ ወዲና ወዲያ ብላው በቃ እሺ እናትዬ ምን ላድርግ ደግሞ እንትን አትገባም ብላ ደግሞ እንዳትመልሰው ምን ላድርግ እሺ ምናም ሲል የነበረው ሊፈወስ መለኮታዊ ፈውስ ሊያገኝ ሲመጣ ፈውስ እኮ ምህረት ነው የምትፈወሱት ምን ስታገኙ ነው አንተ ልጅ ኃጢአትም ምን ተብሎላህል አለ ተሰርዮልሃል እና አልጋህን ተሸከምና ሂድ አለው ነው ምህረት ዝም ብሎ ይሄ ነው ፓናዶል አይደለም ፈውስ የእግዚአብሔር ቤት ፈውስ አድቪል ፓናዶል ምናምን ይሄ ፔን ኪለር አይደለም ወይም ደግሞ ሌላ የመድኃኒት ዘሮችን ጥቀሷቸው አይደለም እግዚአብሔር በግል ሲያውቃችሁ ከዛ ደግሞ ምህረት ሲያደረግላችሁ ነው ፈውስ ወደ እናንተ የሚመጣው ፐርሰና እግዚአብሔር እንደምትፈወሱ አውቆ ፈቅዶ ወስኖ እጁን ዘርግቶ እኮ ነው የሚፈውሳቸው ሲምፕል ነገር አይደለም ፈውስን ከእግዚአብሔር መቀበል በጣም ቀላል ነገር ምክንያቱም እኔ ተስፋ የሆነ የፈውስ ነገር እኔ ላይ የለም እኔ እንደፈለግኩ ለሰው ማድለው እየሰማችሁ ነው ስለዚህ አንድ ሰው ሲፈወስ እግዚአብሔር አምላኩ እንዲፈወስ ፈቅዶለት ሊፈውሰው ወዶ እጁን ዘርግቶ ነው የሐዋርያት ሥራ ላይ ምን ይላሉ መሰላችሁ ሐዋርያት ሲጸልዩ በምዕራፍ አራት ላይ እጅህን ስትዘረጋ ስትፈውስም ይላል ስለዚህ ፈውስ የእግዚአብሔር እጅ መዘርጋት ነው የፓስተር እጅ መዘርጋት የነቢይ እጅ መዘርጋት አይደለም እግዚአብሔር ራሱ ነው እጁን ዘርግቶ የሚፈውሰው ሰዎችን ሰዎች አያውቁትም ማን እንደፈወሳቸው ላያውቁ ይችላሉ አለማወቃቸው ችግሩ ከፈዋሻቸው ጋር በቋሚነት ወዳጅነት አይመሰርቱም ስለዚህ ተጎጂ ይሆናሉ አንድ ፈውስ አንድ በረከት አንድ ምህረት አንድ ቸርነት ሲመጣ እግዚአብሔር በግል ስላወቃችሁ በስማችሁ ስላወቃችሁ የሚመጣ ነገ የጀምላ አይደለም በጀምላ አይደለም የምትፈወሱት በጀምላ አይደለም የምትዳሰሱት በጀምላ አይደለም የምትነኩት የእግዚአብሔርን ኃይል እንደፈለገ ማኑፕሌት ማድረግ የሚችል ፍጡር የለም መንፈስ ቅዱስ እንደወደደ ነው የሚያደርገው መጽሐፍ ቅዱስ እንደወደደ ይላል ጌታ ስሙ የተባረከ ስለዚህ ምን እያልኳችሁ ነው አቲቲዩድን ማስተካከል የልብን አቋም ወደ እግዚአብሔር ቤት ስትመጡ በብዙ ትህትና በተሰበረ ልብ እኔ ስለ ቸርች እኔ ግድ አይለኝም አሁን ስለሚደረገው ማለት ቸርች ዝም ብሎ ነገር ሆኖ አይታችሁ ሊሆን ይችላል እናንተም እንደዛ የምትሆኑት ግን አትሳቱ ከእግዚአብሔር ለመቀበል ከሆነ የሄዳችሁት የሚሰጣችሁ እግዚአብሔር ነው እጁ የማን እጅ ነው እግዚአብሔር እጅ ነው እግዚአብሔር አለ ማለት እኮ ነው አሁን ሰዎች ሲወድቁ ነበር አይደል ማን የሚጥላቸው እግዚአብሔር አለ ማለት እኮ ነው እግዚአብሔር አለ ብላችሁ እኮ ስትቆጥሩ አረማመዳችሁ ይስተካከላል አስተያየታችሁ ይስተካከላል አካሄዳችሁ ይስተካከላል ቢያንስ እኮ የኔን ያህል እኮ መፍራት አለባችሁ እኔ ፈርቼ ነው ምገባው ስገባ ወደ እናንተም ስመጣ ፈርቼ ነው እግዚአብሔርን ወደ ጎን አድርገን አሁን እኮ ሰው ጠንቋይ ቤት ሂዶ ማለት ነው ጠንቋይ ቤት ሂዶ ድግምት ይቀበላል የሚቀባ ነገር ይቀበላል የሚቀበር ነገር ይቀበላል ትራሱ ጋር የሚደረግ ነገር ይቀበላል እና የሚመስለው ያ ነው የሚመስለው እዛ ሂዶ የሚሰራው ያ ይመስለዋል ለንግዱ ለምኑ ለጤንነት አይደለም እሱን ይስጧችሁ እንጂ አብሮ ፐርሰን አለ ፐርሰናሊቲ ማለት አጋንንት ነው የሚመጣው አብሮ እንጂ ያ የተቀበረው ነገር የታሰረው ነገር ምንም የማድረግ አቅምም ብቃትም ችሎታም የለውም በዛ አማካኝነት ግን አጋንንቱ ከሰዎች ጋር ይቆራኛል አብሯቸው ይወጣል አብሯቸው ይገባል አብሯቸው ይሰራል አንድ አገልጋይም ሲቀባ አንድ ህት አንድ ወንድም ስትቀባ የእግዚአብሔር ጸጋ በሕይወቷ ሲገለጥ ልክ እንደዚሁ ነው ማለት እግዚአብሔር አብሮ እንጂ የሚሰራው ሰዎች ብቻቸውን ምን የሚያደረጉት ነገር የለም እየሰማችሁ ነው ወይ ስለዚህ እግዚአብሔር አለ ማታዩት ማለት ነው ማታዩት አለ ማታዩት እግዚአብሔር አለ ወደ እግዚአብሔር ቤት ስትሄድ እግርህን ጠብቅ ይላል እግርህን ምን በል ጠንቀቅ የእግዚአብሔር ቤት ነው በተለይ ሁሉም የእግዚአብሔር ቤት ነው በጌታ በኢየሱስ ስም ከተሰበሰብን በትክክል እግዚአብሔር የሚፈራበት ቦታ ስትሄዱ የእናንተም ልብ መፍራት አለበት ከዛ እግዚአብሔር የሚናገራችሁን እንጂ እናንተ የምትፈልጉትን ለመስማት አይደለም መሄድ ያለባቸው የምትፈልጉትን እችን እፈልጋለሁ አንዳንድ ጊዜ እግዚአብሔር ተናገረኝ ይለኛል ሰው ምን ብሎ ተናገረ አንተ ስትሰብክ የራሱን ነው የሚወስደው እግዚአብሔር የሚለው ሌላ ሊሆን ይችላል ግን ከስብከቱ መሃል ለእሱ ስሜት ለሱ ፍላጎት የምትመቸውን ይወስዳትና ማን ተናገረኝ ይላል እግዚአብሔር ተናገረኝ ይላል እንደ አይደለም እግዚአብሔር የሚናገረው የሚመቻችሁ ላይ አይደለም እግዚአብሔር የሚናገረው ስለዚህ ግጁ መሆን አለብን እግዚአብሔር የወደደውን ነግሮን እንዲፈውሰን ማለት ነው አለዛ ግን ነጋችንን እናራዝመዋለን እስራኤላውያን የተስፋ ቀናቸውን አራዘሙት ተስፋቸውንም የሚወርሱበትን ጊዜ አራዘሙት አርባ ቀን የተባለውን እግዚአብሔርን ባለመስማታቸው ምክንያት በእነሱ በብዙዎቹ ደስ አልተሰኘም ይላል ብራ ምዕራፍ ሶስት ላይ በምድረ በዳ ቀርተዋልና ለምንድ ነው ምድረ በዳ የቀሩት ድምፁን እየሰሙ እግዚአብሔርን አስመረሩ ከዛ ደግሞ በእምነት ከራሳቸው ጋር ምን አላደረጉትም ይላል አላዋህዱትም አላዋህዱትም ስለዚህ ምድረ በዳ ቀርተዋልና በእነሱ እግዚአብሔር ምድረ በዳ ስንቀር ደስ አይለውም ያዝናል ታዲያ እንዴት ነው ወደ ተስፋ ምድር ምንገባው በችግር ውስጥ ካለን በፈተና ውስጥ ካለን እንዴት ነው የምናሳጥረው ፈተናው እንዴት ነው የፈተናው ሰዓት አጭር እንዲሆን የምናደረገው ይቻላል ማድረግ የችግሩን ሰዓት ማሳጠር ይቻላል ማሳጠር ምን ችለው ግን በራሳችን መንገድና ሰዎች መጥተው የእኛን ፍላጎት እንዲናገሩ በማድረግ አይደለም ወደ እግዚአብሔር በመምጣት ነው ጎናቸው ያለውን ሰው ወደ እግዚአብሔር በመገስገስ ነው በሉት ሊመጣብህ ያለው ክፉ ነገር ይቀለበሳል ሊመጣልህ ያለው መልካም ነገር ይፈጥንልሃል እንደዛ ሲሆን ከዛ ምንድን ያለው አስረግጭ መናገር ስለምፈልግ ስሙኝ እኔ እርግጠኛ ነኝ ሰው በፍጹም ልቡ በፍጹም ፍላገቱ ወደ እግዚአብሔር ከተመለሰ ብዙ ችግሮች ከህይወቱ ላይ ተፍረክርከው ይሰባበራሉ ሲራገፉ ያየዋል እርግጠኛ ነኝ በጣም ስለዚህ ይህን ቀቢ ጸጠህ እግዚአብሔር ቀየረውና አይዟችኋለ ነገን እኔ ይሰጣችኋለሁ ይሄ ሰውዬ ያላችሁ ሳይሆን እኔ ምለው ነገር አላችሁ አለ በዛን ጊዜ ደግሞ መልካሚቱን ተስፋዬን እፈጽምላችኋለሁ ባንብላችሁ በጣም ደስ ይላል ስሙት በደም እንደዚህ ይላል ሰባው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ ወደዚህም ስፍራ እመልሳችኋለሁ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ የእግዚአብሔር መልካም ቃል የሚፈጸምበት ነገ በፊታችኋለ ከልጅነት ጀምሮ የሰማችሁት ይሁን ትናንት የሰማችሁት ይሁን የእግዚአብሔር መልካም ቃል የሚፈጸምበት ቀን ከፊታችኋለ እግዚአብሔር ምን አለ መልካሚቱን ቃሌን ምን አደርግላቸኋለሁ ፈጽምላቸኋ አሁን ትወሰዳላችሁ ብያቸዋለሁ ግን እነግራችኋለሁ መልካሚቱ ቃሌ በእናንተ ህይወት ምን ትላለች አለ ትፈጸማለች እንዴት እፈጽምላችኋለሁ ለእናንተ የማስባትን ሀሳብ እኔ ያውቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ የክንውን የስኬት የብልጽግና የረፍት የመጽናናት ማለት ነው እንጂ የክፉ ነገር አይደለም ከዛ ምን ይላል በዛን ጊዜ የሚፈጸምበትን ጊዜ ሲናገር እናንተ ትጠሩኛላችሁ ሄዳችሁ ወደ እኔ ትጸልያላችሁ እኔ ምሰማችኋለሁ እናንተ ትሹኛላችሁ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ ያ ነቢይ ምንም አላላቸውም ይሄን ነገር እግዚአብሔር ግን ሲመጣ ይሄን አላቸው በነቢዩ ኤርሚያስ በአንድ ቦታ ነው የምታነቡት ይሄን ያኛው ይሄ ቀንበር ተሰብሮ አላቸው በነገራችን ላይ በቸርች ላይ አንድ የተሳሳተ ነገር ተዘርቷል ምንድ የተሳሳተው የተሳሳተ ዋቴበር ሰዎች የሚሉት መልካም አክቸዋል ቸርች ብቻ ሳይሆን ሁሉም ሙመንት አለ አሁን አዲስ ሙመንት እና የሚነገር መልካም ነገር ሁሉ ካመንኩት ይፈጸማል የሚል አይፈጸምም አይፈጸምም ፈጻሚ ያስፈልገዋል ዝም ብሎ ቃልህ አይፈጸምም ይሄ ስህተት ነው ውሸት ነው የዲያብሎስ ትምህርት ነው አንተ የምትናገረው ፖዘቲቭ ቃል ሁሉ ዝም ብሎ አይፈጸምም እየሰማች ነው ማርቆስ ወንጌል ምዕራፍ 16 ላይ የመጨረሻው ቁጥር ላይ እነሱም ወጥተው ወንጌልን ሰበኩ ይላል ቃሉን ሰበኩ ጌታም ከነሱ ጋር አብሮ ምን ይል ነበረ ይላል ይሰራ ነበር በሚከተሉትም ድንቆችና ታምራቶች ቃሉን ያጸና ነበር ይላል ስለዚህ እነዛ ድንቆችና ታምራቶች ይደረጉ የነበሩት አብሮቸው ይሰራ በነበረው በእግዚአብሔር በጌታ በኢየሱስ ነው እንጂ እነሱ በሚናገሩት ኮንፌሽን አይደለም ፖዘቲቭ ወርድ አይደለም ለዚህ ነው ኮንፌሽን ኮንፌሽን የሚሉ ሰዎች ስለ ሀልወቱ ስለ መገኘቱ ስለ አብሮነቱ ግድ የላቸውም ለምን በንግግር የሚሆን ስለሚመስላቸው እግዚአብሔር አብሯቸው ኖረ አኖረ የእግዚአብሔር መገኘት ከእነሱ ጋር ሆነ አልሆነ ምንም የሚገባቸው ነገር የለም ብቻ እኔ ምለው መልካም ነገር ሁሉ ይፈጸማል ብሎ ያስ አይፈጸምም አስፈፃሚ ኃይል ያስፈልገዋል ያንተ ቃል የመፈጸም ጉልበት የለውም ቁርጥ ያለውን ነገር ነው ምነገራቸው አይፈጸምም ክፉ ቃል ከተናገርክ የሚፈጸመው ዲያብሎስ ባካፕስ ያደርገው ያን ቃል የሚጠራው አጋንንት ነው አጋንንትን ይጠራል ርግማን ስትናገር ውድቀት ስትናገር አጋንንት ይሄ ቃል የኔ ነው ብሎ ይመጣል መልካም ስትናገር ግን እግዚአብሔር አጋንንት አይደለም ዝም ብሎ የኔ ቃል ነው እያለ አይመጣም ልትታዘዘው ይገባል አብረው ልትኖር ይገባል ሺህ ጊዜ መልካም ቃል ብትናገር እግዚአብሔር አይሰማም አብሮህ ሲሆን ግን ስትናገር ይፈጽመዋል እየሰማችሁ ነው ወይ ጌታ እግዚአብሔር አምላክ እንደ ጅኒ አይደለም ያኛው ስግብግብ ነው እኔነት የሌለው ክብር የሌለው ማንነት የሌለው ነው አጋንንት አከበራችሁት አላከበራችሁት ብቻ መሳታችሁን ነው የሚፈልገው መውደቃችሁን ነው የሚፈልገው መክሰራችሁን ነው የሚፈልገው እንጂ የለም አጋንንት ብትሉትም አያኮርፋችሁም እንዴት የለም አልሽኝ ብሎ አይደበድባችሁም አዎ የለሁም እያለ ይደበድባቸዋል እግዚአብሔር ግን እንደሱ አይደለም ክብር ለጌታ ይሁን እግዚአብሔር እንደሱ አይደለም ስለዚህ ዝም ብለ መጽሐፍ ቅዱስ ቃል ተሞልተን ተሞልተን ባፋችን ስለለፈለፍን የሚሆን ነገር የለም ሰዎችን በእኛ ላይ ስለለፈለፉብን የሚሆን ነገር የለም እየሰማችሁ ነው ወይ ሱ ዝም ብላችሁ ሄዳችሁ ኮንፌሽን ኮንፌሽን በሁለት አመት አይደለም ለምን አላሳጥረውን በቃል እንዲያስረዘምከው እኮ በአንድ ዓመት ይሁን አረ እንዴ በሶስት ቀን ይሁን በሶስት ቀን ይከናወናል ሀሌሉያ ብትሉ አይከናወንም አይፈጸምም በተቃራኒ ነው የምታዩት ለምን የእግዚአብሔር ቃል እንዲፈጸም እግዚአብሔር አብሯችሁ መሆን አለበት የእግዚአብሔርን ቃል በእናንተ ህይወት ሰዎች እንዲያጸኑላችሁ ከነሱ ጋር እግዚአብሔር አብሮ መኖር አለበት ከሚናገሩት ሰዎች ጋር ማለት ነው መኖር አለበት እኛ እኮ በጣም ትልልቅ የእግዚአብሔር ሰዎችን አይተናል ወገኖቼ እንኳን ተናግረው አይደለም አይተዋችሁ ሲሄዱ ታምራት ሚሆን ማለት ነው ሰላም ብሏችሁ ደናነህነታቸው ደህናነህነታቸው ምንም ተራ ያልሆነ ማለት ነው ደህናነህ ካሏችሁ ተራ ያልሆነ ሰላም ነው ካሏችሁ ተራ ያልሆነ አይተናል እንደዛ ሺህ ቃላት ወርዶ ወርዶ ምንም አይሆንበት ግን በአይኑ አይቶ ሲሄድ ታምራት የሚደረግለት ደግሞ አለ ክብር ለጌታ ይሁን እስኪ እግዚአብሔርን እሰማለሁ በሉ እስኪ በደም ድገሙ እስኪ ጮህ በሉና እግዚአብሔርን እሰማለሁ ወንድሞቼ እህቶቼ ለእግዚአብሔር ውዱ እናንተ ናቸው ውዱ እናንተ ናችሁ ለእናንተ ውዱ ጤንነታችሁ ሊሆን ይችላል ለእናንተ ውዱ ትዳር ሊሆን ይችላል ለእናንተ ውዱ ገንዘብ ሊሆን ይችላል ቤት ክራይ መክፈል ለእናንተ ውድ ነገር አንገብጋቢ ነገር ይሄ ሊሆን ይችላል ልጅ ሊሆን ይችላል ለእግዚአብሔር ግን በጣም አንገብጋቢው እናንተ ናችሁ እናንተን ማትረፍ ይፈልጋል ከእናንተ በላይ ውድ የሆነ ከእኔ በላይ ውድ የሆነ ነገር እግዚአብሔር የለውም ስለዚህ ሁልጊዜ በሚያደርገው ነገር ውስጥ የሚፈልገው አንተን ማግኘት ነው አንችን ማግኘት ነው ሌላ ነገር ለሱ ውድ አይደለም ውድ አይደለም ስለዚህ ሁሌ እርግጠኛ መሆን ያለብን ከእግዚአብሔር ጋር ያለኝ ግንኙነትስ ማለት አለብን ፈውሴ ስል ታምራቴ ስል የበሬ መከፈት የነገር የመስተካከል ስል መካከለኛ ማድረግ ያለብኝ ከአምላኬ ጋር ያለ ውዱ እግዚአብሔር የሚፈልገው እሱን ነው እዚህ ላይ ያለው እኔ መልካሚቱን ቃል ንፈጽምላችኋለሁ መቼ ነው የምፈጽምላቸው ወደ እኔ ስትመጡ እናንተን እፈልጋችኋለሁ እናንተን ካገኘዋችሁ የምትፈልጉትን ነገር ሁሉ ምን አደርግላችኋለሁ አደርገዋለሁ ያልኳችሁን አደርግላችኋለሁ የምትፈልጉትን አደርግላችኋለሁ ምርኳችሁን እመልስላችኋለሁ ስለዚህ ምንም ነገር ይነገራችሁ ወደ እግዚአብሔር የማያቀርባችሁ ከሆነ ያ ነገር አይሆንላችሁም በድንቁ በታምራቱ በትንቢቱ በትምህርቱ በስብከቱ በሁሉ ነገር እግዚአብሔር የሚፈልገው የሚወደውን ሰው የሚናፍቀውን ያን ሰው ወደ እርሱ ሲመጣ ማየት ነው እየሰማች ነ ወይ ለእግዚአብሔር ውዱ ነገር አንተ አንችንሽ አንች ነው እየሰማች ነ ወይ እግዚአብሔር ተናግሮ ሁል ጊዜ የሚናገረው ስለ ሁለታችሁ ህብረት ነው ስለ ሁለታችን ህብረት ነው እኔና እግዚአብሔር እኔና ማን እግዚአብሔር ስለዚህ ትንቢት መጣ ተስፋ ተነገረ ያ ተስፋ በውስጡ ምን አለው አንተና እግዚአብሔርን ምን የማድረግ የማገናኘት አለው ለምሳሌ እስራኤልን ከናን ምድር ትሄዳላችሁ ካለ በኋላ ኮ እኔ በመካከላችሁ እኖራለው ነው ያለው ከናን ማለት እኮ ከገነት የተባረረው ሰው ገነት ከእግዚአብሔር ጋር የሚኖርበት ስፍራ ነበር ተባረረ አሁን እግዚአብሔር እየፈለገ ያለው አንዲት ክልል ላይ አብሮ የሚኖርበት ከህዝቡ ጋር ነው ያ ሁሉ ተስፋ የተገባው ያን ህዝብም ብሎ የማቀማጠል ሳይሆን እግዚአብሔር አብሮት የመኖር ተስፋ ነው እየሰማችሁ ነው እግዚአብሔር አብሮት የመኖር ወተትና ማር የምታፈሰው ወተትና ማር የምታፈሰው ወተትና ማር የምታፈሰው ምትባለው ምንድናት ብትሉ የእግዚአብሔር ማደሪያ ቤት የሚሰራባት የተስፋ ምድር ናት እግዚአብሔር የሚመለክበት እግዚአብሔርና ህዝቡ የሚገናኝበት ማለት ነው እያንዳንዱ ተስፋ ከእግዚአብሔር ጋር የታሰረ ነው እግዚአብሔርን ልትወስደው ስትፈልግ ነው የምታገኘው ማለት ነው እግዚአብሔርን ስትፈልገው ነው የምታገኘው በሁለቱ ነቢያት መካከል ያለው ልዩነት ይሄ ነው ይሄኛው በጣም ደስ የሚል ቀላል በምልክት በጭሆት የጸና እንዲህ ሰበራል የሚል ማለት ነው እና በሁለት ዓመት ይሆናል እዚህ ያላችሁ አትማረኩም የተማረኩት ይመለሳሉ የሚል ግን ህዝቡ ልቅ ነው መረን ነው ወደ እግዚአብሔር አልተመለሰም ተመለስም አላለውም ይሆንልሃል ነው ያለው እግዚአብሔር ግን መጣና በእውነተኛው ነቢይ ኖ ኖ ኖ እሱ የእንጨት ቀንበር ቢሰብርባችሁ ቢሰብርላችሁ እኔ ግን የብረት እጭንባቸዋለሁ እስካልተመለሳችሁ ድረስ ከዛ መልካሚቱን ቃል የምፈጽምላችሁ ያን ጊዜ ነው አይሲዩ ማለት ነው እግዚአብሔር ስለሆነ ያያቸዋል ከሰባ ዓመት በኋላ ወደ እኔ ምን ትላላችሁ ትፈልጉኛላችሁ ያኔ ስትፈልጉኝ እንደማስፈልጋችሁ ስገባችሁ ያን ጊዜ ወደ እኔ ስጮሁ ያን ጊዜ ታገኙኛላችሁ እዛ እጠብቃችኋለሁ እዛ እንገናኝ መቼ ላይ እግዚአብሔር የምትፈልግበት ስፍራ ላይ ተስፋ ያለው እግዚአብሔር የምትፈልግበት ስፍራ ላይ ነው እግዚአብሔር የያዘልህ መልካም ነገር ያለው መቸ ነው ብትል እግዚአብሔርን የምትፈልግበት ስፍራና ቦታ ላይ ነው ያለው እዛ ላይ ነው ያለው እዛ ላይ አገኛቸዋለሁ ከዛ የተወሰደባችሁን ሁሉ እመልስላቸዋለሁ እግዚአብሔርን ስትፈልጉት ሲያገኛችሁ ጌታ ስሙ የተባረከ የጠፋ ነገራችሁ ሁሉ ይገኛል ጌታ ስሙ ይባረክ እናንተ መጥፋቱን ያላወቃችሁት ግን የጠፋባችሁ ነገር እንኳን ይገኝላችኋል መጥፋቱን ላታውቁ ትችላላችሁ አግኝታችሁ ስለማታውቁ በህይወታችሁ ስለማታውቁት ግን እግዚአብሔር ሲገናኛችሁ ግን እንዴ እኔ ኮችን ነበረ እችት አስፈልገኛለች ነበር ምለው ለካ ይሄ ሁሉ የእኔ ነው የምትሉበት አስደናቂ ነገር ይሆንላቸዋል እግዚአብሔር መፈለግ እኔ ሁሉ ጊዜ ላለሁ ሳይመሽ በጊዜ መንገድን ማስተካከል ጊዜ ሳይባክን እስኪ ጊዜ ሳይባክን ለክፉም ለደጉም ፌጦ መድኃኒት ነው ይላሉ ማለት አይከፋም ብትታዘዝ እግዚአብሔርን እውነትም የሆን ውሸት ትንቢቱ ይነገረ ግን ዝም ብለ እግዚአብሔርን ምን በል ታዘዝ ታዘዝ እየሰማች ነው አንድ ወደ ሌላ ሀገር ለመሄድ ቪዛ ፕላይ ስታደርጉ አንዳንድ ካመለከታችሁ በኋላ የሚመልሱላችሁ አለ ማለት እንደ እንደተቀበሉ እና ለኢንተርቪው ወይ ለሆነ ነገር ቀጠሮ ና ይሄ ግን ወደ አገር ለመግባት ማረጋገጫ አይደለም ስለዚህ ማረጋገጫ እስክታገኝ ድረስ አሬንጅመንት አታድርግ ማለት በቃ ሊሄድ ነው ብለህ ከስራ አትፈናቀሉ ሊሄድ ነው ብለህ ሌላ ችግር ውስጥ አትውደቅ ላትሄድ ትችላለህ እና አንዳንድ ትንቢት ስትሰሙ እንደዛ ነው የሚሰማው እየሰማችሁ ነው ከስራ አትፈናቀሉ ከሆነ ነገር አትፈናቀሉ ማለት እየሰራችሁ ብትጠብቁት ምን ይጎዳል አሁን ነገሩኝ እስኬ አንዳንድ እኮ ገና ክስቴ አጎቴ ልኮልኝ ኢንቪቴሽን ሊሄድ ነው አሜሪካ ምናምን ብሎ ስራውን ትቶ ቤቱ ቁጭ ገና ከበር ይባረራል ደና በደና ጊዜ እግዚአብሔር የሰጠውን ስራ በደና ጊዜ እግዚአብሔር የሰጠውን ትምህርት እና አንዳንድ ትንቢት እንደዚህ ሊያፈናቅላችሁ ነው የሚመጣው ራሱ ከትዳር ሊያፈናቀል ከስራ ሊያፈናቀል ከህይወት ሊያፈናቀል ነው የሚመጣው እውነተኛ ሲሆን ልባችሁ ይሰበራል እውነተኛ ፈውስ እንኳን ልብ ይሰብራል አይደለም ትንቢት እየሰማች ነው እውነተኛ ፈውስ እኮ ሰው ሲፈወስ አንዳንዱ ያው ክፉ ሰው ይኖራል ተፈውሶ እንደዛ 38 ዓመት አልጋ ላይ ወድቆ የነበረ ሰው ጌታ ፈወሰው ተነስቶ ግን ጠቆመው ሄዶ እሱ ነው የፈወሰኝ ብሉ እንዲህ አይነት ክፉ ሰው አለ እንዲህ አይነት የፈለገ የእግዚአብሔር ምረት ቢፈስበት ለምረት ያልታደለ ሰው አለ ግን ከዛ ውጭ እንደዚህ ሬር የሆነ ማለት ነው በማንኛውም ሰው ግን በትክክል በመንፈስ ቅዱስ በእግዚአብሔር ፍቅር ሰው ሲፈወስ ልቡ እግዚአብሔር እግዚአብሔር ይላል ከዛ በኋላ ንስሐ ይገባል ወይ በቃ እግዚአብሔርን በድየው እሱማ ፈወሰኝ እሱማ እንዲያረገልኝ ወደ ጌታ ማለት አብሮት የሚመጣ የእግዚአብሔር ፕሬዘንስ አለ ሌላ ግሬስ አለ ወደ እግዚአብሔር እንድትመለሱ የሚገፋ ማለት ነው ሀሰተኛ ነገር ስትሰሙ ወደ እግዚአብሔር አይደለም ወደ ነገር ነው የሚመራችሁ እየሰማችሁ ነው ወይ ወደ ምንድ ነው የሚመራችሁ ወደ ነገሩ ወደ ነገሩ ወደ ትዳር ከሆነ ትዳሩ ትዳሩ ጠዋት ማታ ትዳሩ ትዳሩ ያ ትንቢት ማለት ነው እንዲያውም አንዳንዱን ያንሆልለዋል ለዋል ወደ ውጭ ትሄጃለሽ ከተባለ እንቅልፍ የለም ሄዳለሁ ነው በቃ ሄዳለሁ ያ ትንቢት አደገኛ ነው ታገቢ ያለሽ ከተባለ አገባለሁ ነው ጠዋት ማታ ስራ ንሁልል ብላ ማለት ነው አትንሆል በጣም ሶሪ ቱሰይ ሞኝነት ነው ይሄ ከእግዚአብሔር ሲሆን ያ ድምፅ በራሱ ግሬስ አለው አትራክት ያደረግሃል የሰውየው ድምፅ አይደለም ምለው በልብህ ሁለት ድምፅ ነው ያለው ሰውየው ሲናገር የምትሰማው በዚኛው ጀሮ የምትሰማው ድምፅ አለ አ ሴም ታይም ግን ሆሊ ስፒሪት መንፈስ ቅዱስ ለልብህ ይናገራል በሌላ ድምፅ ማለት ነው ያ ድምፅ ወደ እግዚአብሔር ይስበሃል በቃ ዝም ብሎ ይስበሃል በቃ አንድ የተውከውን ጾም መጾም ትጀምራለ የተውከውን ጸሎት መጸለይ ትጀምራለ በቃ ተስፋ ቆርጠ ግራ ተጋብተ እግዚአብሔርም ትቶኛል ተስፋውም አይፈጸምም ብለ የነበርከው ኤግዛክትሊ እግዚአብሔር ሲናገረ ግን ልብ ይነሳ መጾም ትጀምራለ መጸለይ ትጀምራለ እግዚአብሔርን መፈለግ ትጀምራለ ዝርክርክ ያለውን ነገር ማስተካከል ትጀምራለ ተስተካከል ብሎ አይደለም ነገር ግን በዛ አደርግን በሚለው ድምፅ ውስጥ ፓኬጅ አለ በቃ የሚገባህ ነገር አለ የማን ድምፅ እንደሆነ ይነግርሃል ምን እንዳጠፋህ ይነግርሃል የት እንደሄድክ ይነግርሃል አዳም አዳም ሲለው እኮ በዛ ድምፅ ውስጥ ማት ድምፅ ጭሆበታል አዳም ላይ እየሰማችሁ ነው ወይ እግዚአብሔር በአፉ በቃላል ያልተናገረው ስለዚህ እውነተኛ የእግዚአብሔር ቃል እውነተኛ የእግዚአብሔር ድምፅ ወደ ህይወታችሁ ሲመጣ ሪስቶሬሽን ይዞላችሁ ይመጣል ክብር ለጌታ ይሁን እውነተኛ ፈውስ ራሱ ሲመጣ እውነተኛ ታምራት ሲመጣ እውነተኛ ታምራት እውነተኛ ፈውስ ሲመጣ ዝቅ ያደረጋል ልብን ይሰብራል ልብን ይሰብራል እግዚአብሔር ስሙ የተባረከ ይሁን ስለዚህ ዛሬ አንድ ሰው እግዚአብሔርን አምኖ እንዲናገር እፈልጋለሁ ነገ የኔ ነው በሉስኬ እግዚአብሔር የእናንተ ስለሆነ ማለት ነው ጌታ ስሙ ይባረክ ስለዚህ በነገ ውስጥ ያለውም ነገር የናንተ ነው ይሄን ያላወቀ ሰው ይጨነቃል ግራ ይጋባል በጣም ተስፋ ይቆርጣል ምን ብሎ ነገ የኔ ነው ወይ ነገ የሚደረገውስ ነገር ምንድን ነው አላቀውም ብዙ ሰው እኮ አሁን በተደረገበት ባለው ነገር ብቻ ሳይሆን ነገ ምን ሆናለሁ በሚል ነው የሚጨነቀው ነገ ነገሬ ምን ይሆናል ዛሬ ያስኩት ነገሬ ነገ ምን ይሆናል ወርስ ይሆናል እየከፋ ይሄዳል ብሎ ነው የሚጨነቀው እግዚአብሔር ነመ ነው በእግዚአብሔር ላይ ጥቂት ነጥብ ልተውና ወደ ጸሎት እንሄዳለን ስለዚህ ስለ ነገ እና ስለ ተስፋ ቃላችን ከጭንቀትና ግራ ከመጋባት ለመገላገል እነዚህ ነገሮች ማድረግ ይኖርብናል ጌታ ስሙ ይባረ ሃሌሉያ አንደኛ እግዚአብሔር ያንተ ጉዳይ ያንቺ ጉዳይ ግድ እንደሚለው ማመን ጎናቸው ያለውን ሰው ብትሉት ደስ ይለኛል እግዚአብሔር በሉት ካንተ በላይ ያንተ ጉዳይ ግድ ይለዋል እባክህ መን በሉት እባካችሁ መኑ አቤት አቤት በደንብ እባካችሁ መኑት እመኑ እግዚአብሔር የእናንተ ጉዳይ እናንተ ግድ ከሚላቸው አሁን እኛ መተ ሰው አላል ነው መተ በመስቀል ላይ ተሰቀልልን አላል ነው መተ ሙትልን እኛ ምኑን አውቀ ነው እንሙት እንዳን ማናውቅ አደለን እንዴ መቶ የሞተልን ከኛ በላይ ስለሚያስብልን ነው ይሄ ማስረገጫ ነው በቃ ስለዚህ የመጀመሪያው ነገር በነጋችሁና በተስፋችሁ ላይ እርግጠኛ ለመሆን የሚያስፈልገው ነጥብ ይሄ ነው እግዚአብሔር የኔን ጉዳይ ግድ ይለዋል የኔ ጉዳይ ደግሞ በእሱ ቁጥጥር ስር ነው ማቴዎስ 34 እና ማቴዎስ 6 29 እስከ 30 አንብቡት እናንተ አለ እስኪ የሜዳ አበቦችን ተመልከቷቸው እነሱ እንዴት እንዳጌጡ ተመልከቱ ሰለሞን እንኳን በክብሩ በራሱ ማለት ነው እንደነሱ ምን አላለም አላጌጠም ግን የሰማዩ አባታቸው አስጌጧቸዋል ዛሬ ታይቶ ነገ የሚጠፋውን አበባ እንዲህ የሚያስጌጠው ከሆነ እናንተንማ ይልቁን እንዴት ይሄን ያለን ከሰማይ ሰማይ ወርዶ ራሱ እግዚአብሔር ነው ያለን እመኑዊ ነው ያለው የእናንተን ጉዳይ እኔ ጠነቀቅለት አለሁ ስለዚህ ምን አለ ነገ ምን ይሆናል ብላችሁ ስለ ነገ አትጨነቁ አለ ስለ ነገ ምን አትበሉ ቁጥር 34 ላይ አትጨነቁ ለምን እኔ ስለ እናንተ የማስበውን ሀሳብ አውቃለሁ ክብር ለጌታ ይሁን ነገ በእኔ እጅ ነው ማለት ነው እስኪ በሉ ጎናችሁ ያለውን ሰው አሁንም በሉት ነገህ በእግዚአብሔር እጅ እንደሆነ እመን በሉት ያንተ ህይወት በእግዚአብሔር ቁጥጥር ስር እንዳለ እመን ግን አንተ ሮቦት አይደለህም አንተ ማሽን አይደለህም አንተ ወንበር አይደለህም አንተ ዕቃ አይደለህም ማለት ፈቃድህን እግዚአብሔር ይፈልጋል አዎ ስለ እኔ ታስባለ ስለ እኔ የኔን ነገር ሁሉ በቁጥጥር ስር ማድረግ ትፈልጋለህ ብለህ እንድታምን ይፈልጋል እቃ ስላልሆንክ ማለት ነው ሁለተኛ ይሄ ነው ሁለተኛው ማለት ው እንደዛ ከሆነ ሁለተኛው ሀብ ፌዝ ኢንጋ በእግዚአብሔር እመን በእግዚአብሔር እመን አረ ፓስተር እግዚአብሔር እንዳለ አምናለሁ አዎ ታምናለ ግን በእግዚአብሔር እመን በእግዚአብሔር እመን ሐዋርያቶቹ ከጌታ ኢየሱስ ጋር አብረው እየሄዱ ስንጠፋ አይገድህምን አሉት ማለት መኖሩን አይደለም የዘነጉት ግን ስለ እነሱ ግድ የሚለው አልመሰላቸውም ወጀቡ ሲጠነክር ነፋሱ ሲያይል ታንኳዋ ስትናወጥ አንዳች ነገር ካላደረጉና ሱም ካላደረገ የሚጠፉ መሰላቸው እነግራቸኋለሁ ወጀቡም ቢጠነክር ነፋሱም ቢያይል ታንኳዋም ደግሞ ብትገላበጥ አንዳች አትሆኑ ኢየሱስ ተነስቶ ምንድን ያለው እናንተ እምነታችሁ ወዴት ነው አላቸው እምነታችሁ ወዴት ነው እኔ ተቆጣጠሪ ማለቱ ነው አልታውኩትም ማለቱ ነው ይዣዋለው ማለቱ ነው ክብር ለጌታ ይሁን ያንተን ነገር እግዚአብሔር ተቆጣጥሮታል መናወጡ እየጨመረ መሄዱ እግዚአብሔር ስላልያዘው አይደለም እግዚአብሔር ስላላ አይደለም አይገድህም አትበሉት የፍርሃት ንግግር ነው የእምነት አይደለም የፍርሃት ንግግር ነው አይገድህም ስንጠፋ ነገር እኮ እየከፋ ነው እየባሰ ነው የሚሉ ሰዎች አሉ ስለዚህ ነገህና ተስፋ አይሰበርም አይሰጥምም ምክንያቱም እግዚአብሔር ይዞታል እግዚአብሔር ስሙ ይባረክ እስኪ እግዚአብሔር ይዞታል በሉ እስኪ ስለዚህ ሶስተኛ አሳልፎ ለእግዚአብሔር መስጠትን መለማመድ አለብን ይሄ የሁልጊዜ ልምምዳችን መሆን አለብን ሃሌሉያ እስኪ በሉ አሳልፎ ለእግዚአብሔር መስጠት በሉ እስኪ ምንድ ነው አሳልፈን የምንሰጠው ነገራችንን ምንድነው ነው አሳልፈን የምንሰጠው ራሳችንን እኔ ምን ሆናለሁ ከሆነ ጭንቀቴ ራሴን አሳልፌ ይሰጠዋለሁ ይጠየቅበት እሱ ተጠየቅበት ረኔ ምን አስጨነቀኝ እሱ አምጭልኝ ካለኝ የሚል መዝሙር አለ አደለ በቃ እሱ ይጨነቅበት እኔ በህይወት ማለት ነው ይሄን አንድ ቀን ቁረጡ በህይወት በእኔ ስህተት ለሚመጣብኝ ነገር ምረት እጠይቃለሁ ሁሌም እንዳይመጣ ማለት ነው ግን በሌላው ነገር ግን የህይወቴ ባለቤት እግዚአብሔር ነው ኤክስም ራይት ማድረግ የሚችለው ተሳስተሃል ትክክል ነ ወድቀሃል ተሳክተሃል ብሎ የሚመዝነው መዛኙ የህይወታችን ዳኛ እግዚአብሔር ነው ማንም አልተሳካህም ቢል ዋጋ የለውም እኔን ማለት ነው ማንም ጀጅ ቢያደረገኝ ዋጋ የለውም የእኔ ዳኛ ማን ነው ንገሩኝ የገባው ሰው አለ እያልኩ ያለሁት የአንተ ህይወት የተሳካ ነው ያልተሳካ ነው ማለት የሚችለው በትክክል ማለት ነው ሰዎች ማለት ይችላሉ ግን ትክክለኛው ፍርድ ያለው እግዚአብሔር ጋር ያለ አንተ ስህተት ትክክል ነህ የሚለው እግዚአብሔር ነው ስለዚህ ህይወት የለ እግዚአብሔር አሳልፌ ከሰጠውት በኋላ ኢፍ አይ ፌል ለማን ነው ፌል ማረገው ለምንድን ነው የምጨነቀው አሁን የምንጨነቀው ህይወትን የራሳችን ስላረግናት ነው ዛሬ አንድ ነገር ሁሉ የምናገረው ቢሆንም ደግሜ የልንገራችሁ ይሄ ህይወት የእናንተ አይደለም ረፉ እስኪ በቃ ተገላገሉ እንዲ ህይወት ከብዶኛል የምትሉ ሰዎች እውነተኛ ከሆናችሁ እጃችሁን አሳዩኝ የእኔ ህይወት ከብዶኛል ከበደኝ ህይወት ምትሉ የእናንተ ስለሆነ ነው የከበዳችሁ ነገራችሁን ብቻ ሳይሆን እራሳችሁን ስጡት ለሱ እየሰማች ነው የእኔ ህይወት ነው ይከበደኛል በሌላ አነጋገር እኔ ከብዶኛል ማለት ነው ለተስፋሁን እኔ ከበደው የተስፋውን ትዳር ከበደው ስራ ከበደው ኑሮ ከበደው አገልግሎት ከበደው ተስፋሁን ለተስፋሁን ምን አለበት ከበደበት ስለዚህ ምንድ ማድረግ ያለበት እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔ ምን አደርጋለሁ እኔ ሸክም ከሆንኩኝ ኑረ የህይወት አጠቃላይ ነገር የሸክም ከሆነ አሁን ለማቃናት ሸክሙን በደንብ አድርጌ ለመሸከም አይደለም መታገል ያለብኝ ወይም ደግሞ ሚያሸካክመኝ አይደለም መፈለግ ያለብኝ ወይ ቴክኖሎጂ አይደለም መፈለግ ያለብኝ ራሴን እሱ ላይ መጣል ነው ያለብኝ እንካ ይሄው ይሄን ሰውዬ ከዛሬ ቀን ጀምሮ ተረከበው ይህን ደካማ ከሆነ ደካማ ያልተሳካለት ከሆነ ያልተሳካለት ብዙ ጊዜ ደጋግሞ የሚከስር ከሆነ የሚከስር የሚሰባበር ከሆነ የሚሰባበር የሚታመም ከሆነ ብቻ ጥሩትና ዘርዝሩትና ይውል ይሄን ሰውዬ እኔ ከብዶኛል አንተ ለዛ ከሆነ እኔ እስከ ሽምግልና እሸከማለሁ ቢሸከማችሁ እኳ አይከብዳችሁም እናንተ እሱ ከበደኝ አላለ ለምን ትወርዳላችሁ? እንካ ተሸከመው በሉት እሄን ሰውዬ እንካ ወይ ግልግል ከዛ በኋላ ስለምንም ነገር ፋይት አታደርጉም ስለምንም ነገር ፋይት አታደርጉም ልከስር ነው ብላችሁ አትጨነቁም እሳካለው ብላችሁ አትታገሉም እየሰማች ነው ይሄ ቅዴ ሳይሳካ እንዴት ይቀራል ርርድብን አትሉም እንዲህ የሚያደረግ ነገር አይኖራችሁም ሃሌሉያ መንፈስ ቅዱስ ለአንድ ሰው ያብራለት በጌታ በኢየሱስ ስለዚህ እንደዚህ ተባባሉ ነገርህን ብቻ ሳይሆን በሉት ራስህን አሳልፈ ስጠውና እረፍ በሉት ከዛ በኋላ በቃ ቅልል ብሎ የምታደርገውን እያደረግ ፌል ስታደረግም ራስህን ኮንነ ገደል አትገባም ነገ ምን ነው አትልም ራስህ አይደለህም ስለዚህ ነገ እና ተስፋ ክራሽድ እንዳይሆን የሚያደርገው ይሄ ሚስጥር ነው በእግዚአብሔር የሚያምን እስኪ እንደው በጣም አሁን በብዙ ነገር እናምናለን አይገርማችሁም በጣም በብዙ ነገር በእግዚአብሔር ማመን ነው የሚከብደን እኔ በጣም ይገርመኛል አሁን በቴክኖሎጂ እናምናለን በፓይለት እናምናለን በጣም የሚገርማችሁ አስባችሁ ታቃላችሁ በፕሊንስ ትሄዱ ረሽም ሰዓት አስራ ምናምን ሰዓት እያለ ከዛ መሬቱ አልታይ እስኪ ድረስ ግን አምናችሁታል ፓይለቱን አምናቸዋል ቴክኖሎጂውን አምናቸዋል አምነን ወደ አውሮፕላኑ ራሳችን አስገብተን ቁጭ አድርገ ነው ተነስቼ እዛ ደርሳለሁ ብለን ነው የምንቀጥለው እኮ እግዚአብሔር ላይ ራሳችን ማስቀመጥ እንዴት ነው የሚከብደን የህይወት ጉዟችን እንደዛ ማስገባት እግዚአብሔር ውስጥ ከዚህ አስነስቶ ፍጻሜ ያደርሰኛል አሜን ነው የተርቡላንስ አካባቢ ሲደረስ ተሎ ብሎ ይናገራሉ ያውቁታል እነሱ መንገዶኞቻችን አሁን ከፊታችን ያለው የአየር ሁኔታ የተወሰነ ገጭ ሊኖር ይችላል ተርቡላንስ አለ ስለዚህ ቀበቷቸው እናሰሩ ምንም ማለት አይደለም ምናምን ብለው ያረጋጋሉ እናምናቸዋለን ከዛ ጋጭ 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 ይላል አምነ ናቸው ቅድም ነግረውናል ቃላቸውን አምነን ሄደን እናርፋለን እንላለን ግን እንዲህ ባልተናገረው ጊዜ አንዳንዱ ይጮኋል ሰምቻለሁ አንዴ ልናርፍ ስንል ሰውየው በምን ኮንፊደንስ ይሁን ወይ በስህተት ይሁን አውሮፕላኑን ከላይ ልክ እንደ ፍሪ ፎል አምዘገዘገው አበቃለን ስንል ደግሞ አነሳው እንደገና ወደ ላይ ከዛ ሰው አለቅን መጀመሪያ አሳልፎ እንግዲህ የሰጠው ለዚህ ሰው ነው ማለት ነው ከዛ ስንወርድ ቋንቋ ብዙ እንግዲህ የሚግባባ አይመስለኝም ከዛ ግን ይህ ምናምን እየተባለ ሰው እየወጣ ነበረ አውሮፕላኑ ትንሽ ነው ሁሉም ሰው እየተራገመ አስጭሆኝ ብሎ ማለት ነው ግን ቀድሞ ቢነግረንስ እናምነዋለን አሁንም እናምነዋለን አስቡት አስራ ምናምን ሰዓት አንድ ሰው የሰራውን አውሮፕላን አምኖ በአየር ላይ መሄድ እንደው ድቅ እኮ ቢል የሆነ ቅጠል አትይዙ አትይዙ ምን የምትይዙት እኮ ነገር የለም አስቡ ግን አምነን ዘና ብለን እያወራን እየበላን ነው ምን ሄደው እግዚአብሔር ላይ ለምንድነው ዘና ማለት ያቃተን ለምንድነው ተዘልለ ራሳችን አንድ የመስጠት የሚያቀተን ዛሬ አንድ ሰው ይስጠው ብዬ አምናለሁ በጣም ነገርህን አሳልፈ ስጥ ራስህን አሳልፈ ስጥ ምዕራፍ አራት ላይ ይህን ይነግረናል ከቁጥር አራት እስከ ሰባት ባአንዳች ነገር ምን አትበሉ ይላል ዛሬ ለሆነ ሰው ጌታ እየተናገረው ነው ባንዳች ነገር ምን አትበሉ አትጨነቁ በአንዳች ነገር ይህ ሁሉ ነው የሚያጠቃልለው ስለ ትዳሬስ አትጨነቅ ስለ አገልግሎቴስ አትጨነቅ ስለ ልጄስ አልጨነቅም እንደ በልጄ አትጨነቅ ክፉ ልታይ ትችላለ ግን ተው እምነት ይፈተናል ስለ ልጅ እያመንክ እያለ ልጅ በቃ ከምታምነው እምነት በተቃራኒ ሊሄድ ይችላል እምነት ማለት ግን ያን ነው እምነት ማለት ያን ጊዜ ነው እየሰማች ነው ልጅ በተቃራኒ ሲሄድ እያየኸው ጭንቀትን ሁሉ በሱ ላይ ጥለህ እግዚአብሔር ይመልሰዋል እግዚአብሔር ያን መንቀሳቀስ ይጀምራል መስራት ይጀምራል ክብር ለጌታ ይሁን አራተኛ ይሄ መጨረሻ ብለን እንጸልያል አራተኛ ያንተን ጉዳይ የሚፈጽምም የሚያስፈጽምም በድካም ሁሉ የሚራራልህ በሰማይ እንዳለህ አትዘንጋ በሰማይ ስላንተ ጉዳይ የሚቆም ጉዳይ የሚያስፈጽምልህም ጉዳይንም የሚፈጽም ስሙ ሊቀ ካህን ስለተባለ በዚህ ቋንቋ ልናገረው ብዬ ነው በሰማይ ወደ ቅድስተ ቅዱሳን በሰማይ ስፍራ ወዳለችው ድንኳን የገባው ጌታ ኢየሱስ የኔንና የእናንተን ጉዳይ ለማገልገል ነው እየሰማችሁ ነው ወይ ራሳችን አሳልፈን ከሰጠ ነው ሊቀ ካህናችን እንደሆነ ካመንን እርሱ የእኛን ጉዳይ ቴኬር ያደርጋል ጴጥሮስ ምን አለ ሰይጣን እንደ ስንዴ ሊያበጥራችሁ ወደደ አለ ነገር ግን እምነትህ እንዳይጠፋ ስላንተ አንተ ምን ስለሱ አለ ስለ ጉዳይ ግድ ይለው ነበረ ብዙ ክርስቲያኖች እኔ በአሁኑ ሰዓት ልክ የትምህርት ወይ መዝሙር ነገር ሆኖ እንጂ በየቀኑ በየሰዓቱ በየደቂቃው እንዲህ አይነት ኮንፊደንስ የላቸውም ስለ እኔ ጉዳይ የሚታይ በሰማይ አለ አይሉም ግን ስለ እናንተ ጉዳይ የሚታይ በሰማይ አለ ጌታ ስም ይባል በገዛ ደግሞ ወደ ቅድስተ ቅዱሳን የገባ በሰማይ አለ እናንተ ስተኙ የማይተኛ ስታንቀላፉ የማያንቀላፋ ስትደክሙ የማይደክም አደራ ነብሳችሁንና ህይወታችሁን ሰታችሁት ከሆነ ግድ የሚለው ኃላፊነትን ከአባቱ የተቀበለ ከጊዜ አንጻር ነው ማላነበው ዕብራውያን ምዕራፍ ሰባት ሂዳችሁ አንብቡ ከ23 26 እንዲህ አይነት ሊቀ ካህናት ይገባናል ይላል እነሱ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው እርሱ ግን ለዘላለም የሚኖር ጌታ ስሙ የተባረከ ይሁን ሃሌሉያ የእናንተን ጉዳይ ቴኬር የሚያደርግ አለ። ከዚህ የተነሳ የተሻለ ነገዎች ከፊታቸው አሉ ከዚህ የተነሳ ተስፋ የሚፈጸምበት ጊዜ ከፊታችን አለ ለዚህ ኮ ነው አልሞትም በህይወት እኖራለሁ በሕያዋን ምድር የእግዚአብሔርን ስራ እናገር ዘንድ የሚለው ነገ ላይ የሚደረግ ነገር ስላለ በህይወት እኖራለሁ ክብር ለጌታ ይሁን ስሙ ለዘላለም ይባረክ ተነስተን ብንጸልይ ደስ ይለኛል ህይወቱን ለጌታ መስጠት የሚፈልግ ሰው ዛሬ ሪደዲኬት የሚያደረግ ትዳሩን በእጁ የያዘውን ነገር ለእግዚአብሔር እጅ አሳልፎ የሚሰጥ መጽሐፍ ቅዱስ ሲናገር በመዝሙር 37 ላይ ለእግዚአብሔር አደራ ስጥ ይላል ሃሌሉያ ጴጥሮስ ደግሞ ሲናገር ምን ይላል እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል አንደኛ ጴጥሮስ ምዕራፍ አምስት ላይ እርሱ ስለ እናንተ ያስባልና ዛሬ ራሴን በእሱ ላይ ጥላለሁ ዛሬ ነገሬንም በእሱ ላይ ጠላለሁ ስለ ዘላለም ነገሬም ስለ ምድራዊ ነገሬም ስለ ጤንነቴም ስለ ልጆቼም ስለ ስራዬም ዛሬ መውጣት ትችላላችሁ ሃሌሉያ ሰይጣን ነገ ላይ ወጥመድ አጥምዶብህ እንደ ስንዴ ሊያበጠር ሲል አየሁት እኔ ግን ነገ ላይ ሰው አጥማጅ ትሆናለህ ያልኩ ያ ተስፋ ይፈጸምልህ ዘንድ ያ ተስፋ ይሆንልህ ዘንድ ነገህ ፌል እንዳያደርግ የተስፋ ቃሉም ፌል እንዳያደርግ ስላንተ ማለድኳ አለ ጌታ ስሙ የተባረከ ይሁን ስለሰማችሁት የተስፋ ቃል ስለሰማችሁት የትንቢት ቃል እግዚአብሔር ስለተናገራችሁ እውነት ፌል እንዳያደርግ በሰማያት የሚታይ ሊቀ ካህን አለን ጌታ ስሙ የተባረከ ሃሌሉያ እኔ ሁላችሁን የምማጸነው አሁን አሁን ዝም ብላችሁ ሰምታችሁ እንድትሄዱ አደለም ሁላችሁም አሁን ነገር አላችሁ እናንተም አላችሁ እውነት ነው እኔ አንዳንድ ጊዜ ሰዎችን ሳገኝ ምን ያህል ራሳቸው እንደከበዳቸው ያለው ስለዚህ ሳንወሻሽ ራሳችሁን ለጌታ አሳልፋችሁ ስጡ ጌታ የምትቀበሉ ሲባል ፍጥጥ ብላችሁ ራሳችሁ ራሳችሁ ጌታ ያስፈልጋቸዋል ያስፈልጋቸዋል ለዛ ኮነ የምትጨነቁት ለዛ ኮኖ ግራ የምትጋቡት ለዛ ተስፋ የምትቆርጡት ስለዚህ እዚህ እንጸልይ ሲባል ለሆነ ጉሩፕ አትስጡት ለራሳችሁ ጸልዩ ለራሳችሁ ጸልዩ በቃ ቢ ራሳችሁን ውርድ አድርጉና ዛሬ ህይወቴ ለጌታ አሳልፌ መስጠት ያስፈልገኛል ጌታ ኢየሱስን አዳኛችሁ እና ጌታችሁ አድርጋችሁ በመቀበል ህይወታችሁን አሳልፋችሁ ልትሰጡት ነገራችሁን አሳልፋችሁ ልትሰጡት የምትፈልጉ ወደዚህኑ አብረን እንጸልያለን ለመጀመሪያ ጊዜ ነው ይሄን ማደርገው የምትሉ ህይወቴን ለጌታ አሳልፌ መስጠት እፈልጋለሁ። ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ መቀበል እፈልጋለሁ የምትሉ ወደዚህ ነው አገልጋዮች ይረዷችኋል አሳልፏቸው ወደዚህ ነው ለእናንተ ጸል ያለሁ ጌታ ወንድሜ ተባረኩ ተባረኩ ፈጠን ብላችሁ ነው ለእናንተ ጸል ገብቶኛል ህይወቴን ለጌታ አሳልፌ መስጠት እናንተ ሸክማችሁ የከበደ ወደ እኔ እኔ አሳርፋችኋለሁ ብሏል እና ራሴን አሳልፌ መስጠት እፈልጋለሁ ነገዬን እንዲቆጣጠርልኝ እፈልጋለሁ ህይወቴን እንዲወስድልኝ እፈልጋለሁ የህይወቴ ባላደራ እንዲሆን ጌታ ኢየሱስን መቀበል እፈልጋለሁ የምትሉ ወደዚህ ፈጠን ብላችሁ ኑ ብዙ አልለምናችሁም የእናንተ ስለሆነ የራሳችሁ ነው ለእናንተ ነው ስለዚህ ፈጠን ብላችሁ ከዛኛው ማዳራሽ ካላችሁ ነው ከዚህም ነው አብረን እንጸልያለን ጸልይላችኋለሁ ከዛሬ ጀምሮ ለጌታ ህይወታችሁን አሳልፋችሁ ትሰጣላችሁ ተባረኩ ነው ፈጠን ብላችሁ ተባረኩ ጌታ ይባርካችሁ እየጠበቅኩ ነው ፈጠን ብላችሁ ነው ለፈውስ ይሆናል የመጣችሁት የሆነ ችግር ከናንተ እንዲንከባለል ይሆናል መንገዱ ግን ጌታ እንደዚህ አለ ወደ እኔ ኑ እኔ ያሳርፋችኋለሁ አለ ስለዚህ ወደ ጌታ ኑ እሱ ያሳርፋችኋል ይህን ጥሪ ከማቆሜ በፊት ኑ ወደዚህ እንጸልይላችሁ ሃሌሉያ ብሩክ ይሁን እናመሰግንሃለን ሀሌሉያ ሀሌሉያ ፋዘር ስም ብሩክ የመጣችሁ እጃችሁን አንሱና አብረን ጸልያለን እዚ ያላችሁ ልባችሁን ክፈቱ እኔ የምለውን እያላችሁ አብረን ጸልያለን እግዚአብሔር አምላክ ሆይ ዛሬ ወደ አንተ መጥቻለሁ እኔ ኃጢአተኛ ነኝ ኃጢአቴን ይቅርበለኝ መተላለፌን ሁሉ ደምስስልኝ ዛሬ ህይወቴ ላአንተ አሳልፌ ይሰጣለሁ አለምን ሰይጣንን ስራውን ክጃ አለሁ ልጅህን ኢየሱስ ክርስቶስን የህይወቴ ጌታና ዳኝ አድርጌ አሁን ተቀብየዋለሁ እግዚአብሔር አምላክ ሆይ ልጅ አድርገ ስለ አመሰግንሃለሁ አሁን ያንተ ልጅ ነኝ በጌታ በኢየሱስ ስም አሜን አሜን አገልጋዮች ጋር ሂዱና ተመልሳችሁ ትመጣላችሁ አብራችሁ